አብረሽ ስትራክ ግጥም አላረገብኝም። አሚ ሀበሻዊት አብርሽ ስትራክ ልኮብኛል። አብርሽ ስትራክ መላክህ የሽንፈት ምልክት ነው ትላለች። ዛሬ ያንተ ስትራክ መላክ ለእኔ ምን እንደሆነ ታውቃለህ? ሽንፈትህን ነው ያሳየኸኝ። በለቀቀችው ቪዲዮ እንግዲህ በጣም አሳዛኝ ነው ይሄ። በአብርሽና በሩታ ያልሰራ ማንም የለም፣ ቪዲዮ ያልሰራ ማንም የለም። የእኔ ቤትማ በተለይ የአብርሽ ቤት ነው የሚመስለው። የአብርሽ ቤት ኤቢ ኢንተርቴንመንት ነው የሚመስላችሁ ገብታችሁ ስታዩት። በጣም ብዙ ሰርቻለሁ። እንግዲህ ቪዲዮ መስራታችን በእነሱ ላይ ቪዲዮ መስራታችን ለእነሱ ይጠቅማል እንጂ አይጎዳ። እውነት ለመናገር ለእነሱ ፕሮሞት ነው፣ ማስተዋወቅ ነው። ከኔ ጋር የተው ማን ነው አብርሽና ሩታ ማን ነው እያለ የማያውቃቸው ሰው ወደ እነሱ ቤት ይሄዳል። እና እንደ ጎጂ ነገር ማየት በእነሱ ቪዲዮ መሰራቱን እንደ ጎጂ ነገር ማየቱና በነዛ በሰሩት ሰዎች ስትራክ መላኩ እጅግ በጣም ነውር ነውር፣ ከነውርም በላይ ነውር ነው። እንግዲህ አሚ አበሻዊት ስትራክ ልኮብኛል፣ ለእኔ ብቻ አይደለም ለብዙ እህቶችም ልኳል፣ በውስጥ ልከውልኛል እያለችን ነው። ከአሚ ጋር እንቆያለን፣ አሚን እያወራን እንዲሁም ወደ መሀሌት ወደ ሩታ እህትም እንሄዳለን። ዛሬ እውነት እውነቱን እናወራለን። እልቅሶ የለም አላለቅስም፣ ሩታ ሩታ እያልኩ እውነት እውነቱን እናወራለን። እና ይህም ቪዲዮ እስከ መጨረሻው እንድታዩት በአክብሮት ጋብዛችኋለሁ። ላይክ አድርጉ፣ ሼር አድርጉ። ዛሬ በአሚ አበሻዊት እና በሌሎች እህቶቻችን ስትራክ ከተላከ በሁላችንም ነገ ይላካል። እና አብርሽን ምናልባት ልኮ ከሆነ እኔ 100% እርግጠኛ አይደለሁም፣ ግን አሚ ሀበሻዊትን አምናታለሁ። ወላሂ እያለች ሰርታ በእርግጠኝነት አምናታለሁ። ልኮባት መሆን አለበት፣ ግን 100% ደግሞ እርግጠኛ ሁኜ አይደለም። ገብቷችኋል አይደለ? እሷ በደንብ አብርሽ ወይም ኤቢ ዩቲዩብ የሚለውን ኢሜሏ ላይ የመጣውንን ስክሪንሽት አድርጋ ለጥፋ እስካልሰራች ድረስ እኔ በታች የሆነ ነገር ተምሌላ አይቻለሁ፣ ግን በደንብ እርግጠኛ የሚያደርገን ነገር መረጃ ታመጣልናለች ብዬ አስባለሁ። ዝም ብላ የሰው ስም አታጠፋም ብዬ ስለማስብ ነው። እንግዲህ ለአብርሽ ዛሬ እንዲያስብበት ማለት ስትራክ በጣም ጥሩ እንዳልሆነ ለሱ ቻናል ለራሱ ትልቅ ውድቀት እንደሆነ ልነግረው ወዳለሁ። እንግዲህ በሜላትም ያው በሜላት ጉዳይም በአሚ አበሻዊት ጉዳይም ቆይታዬን አረጋለሁ። ይህም ቪዲዮ እስከ መጨረሻው እንድታዩ በአክብሮት ጋብዛችኋለሁ። ውድ የኤፍ ሾው ቤተሰቦች እንዴት ናችሁ? ደህና ናችሁ? በያላችሁበት ሰላማችሁ ይብዛልኝ። ሰላም ሳላችሁ ነው የጀመርኩት። ትንሽ ተሰማኝና አሚ አበሻዊትን ሳይቆይቼ ነው አሁን ቀጥታ የመጣሁት። ስለዚህ ዛሬ ቆይታችን ያው በዚህ ጉዳይ ነው የሚሆነው። አሚ አበሻዊት አሁን መስመር ላይ ናት። አሚ አበሻዊትን እያወራን ትንሽ እንቆያለን። ከዛ መሀሌትም ታቀርብልኛለች። መሀሌት የሩታዬ እህትም ትመጣለች ማለት ነው። ከፈለጋችሁ አማቴንም ላመጣላችሁ እችላለሁ። እኔ እኮ ፓወር ያለኝ ሰው ነኝ ታውቃላችሁ። አሚ አበሻዊት እንግዲህ መስመር ላይ ናት ብያችኋለሁ። አሚ አበሻዊት አመሰግናለሁ፣ ጥሬን አክብረሽ እዚህ መጥተሽ እኔ ጋር ለመወያየት ስለመጣሽ እጅግ በጣም አመሰግንሻለሁ። እንግዲህ አሚ አበሻዊት ስትራክ ተልኮብኛል፣ አብርሽ ስትራክ ልኮብኛል ብለሽኛል አደለ? እውነት ነው ይሄ ነገር ልኮብሻል አይደል? ስማኝ፣ ዛሬ በእኔ ስትራክ ልካል። ኦኬ ኦኬ፣ በጣም ያሳዝናል። እስኪ እንደው እንዴት ነው ስትራኩን ያስገባብሽ? እንዴት ነው ወደ ቻናልሽ ስትራኩን እንዴት ነው ያስገባብሽ? እስኪ አገባቡን እስኪ ንገርኝ። እስኪ አብርሽ ስትራክ ግጥም አላረገብኝም። በለው በለው፣ ግጥም ወስዶ ግጥም። እሺ አሚ አበሻዊት እንግዲህ እውነቱን ስላወጣሁ ነው ብለሻል። ሩታም የቡታጅራ ልጅ ናት። የምን አባቱ አዲስ አበባ ነው? አዲስ አበባ የሚባለው ውሸት ነው። ለምንድን ነው ውሸት የሚዋሸው? በተለይ በሙስሊም ልጆች አዝኛለሁ፣ ውሸት እየዋሹ ነው ብለሻል። እንዴ እኛም በክርስቲያን ልጆች እናያዝናለን። ውሸት እኮ ክልክል ነው፣ በየትኛው እምነት ውሸት ክልክል ነው? ኦኬ ይህን ነገር ነካ ነካ አድርገሸዋል። እስኪ እንዴት ነው ማለት ምን ማረጋገጫ አለሽ? የቡታጅራ ልጅ መሆኗን ሩታ ምን ማረጋገጫ አለሽ? ቪዲዮውን ተከታተሉና እውነቱን ለእናንተ ትቼዋለሁ። እዚህ ከተማ ላይ የምትገኙ ጓደኞቻችን እንዲሁም የስራ ባልደረቦቻችን የምግብ ቤቱን አድራሻ የት ነው ብላችሁ ለጠይቃችሁን ከኦሮሚያ ኢንተርናሽናል ባንክ ፊት ለፊት የሚገኘው የጉራጌ ዞን ልማት ማህበር ህንፃ ላይ ሁለተኛ ፎቅ ላይ እንገኛለን። ስልክ እናስቀምጣለን። እየመጣችሁ ቡና አለ፣
የሚገራረም ድብርትን የሚያጠፋ ቡና እዚሁ እኛ ጋር ይገኛል። እዚህ እየመጣችሁ ምግቦችም ሁሉ ነገሮች አሉ። እየመጣችሁ እንድትጎበኙን ብለን ለእናንተ ለማሳወቅ ፈልገን ነው ማለት ነው። አድራሻችን ቡታጅራ ነው። ማዘር ምን ትያለሽ ስለ ልጅሽ? እናመሰግናለን። መጀመሪያ ለዚህ ስለበቃሽ እንኳን ደስ አለሽ። ከዚህ በላይ ራስተር ሰርተሽ ወደ ትልቅ ደረጃ እንድትደርሺ ምኞቴ ነው። ኦኬ ኦኬ። ይሄ ቪዲዮ አሁን ያሳየሽን ቪዲዮ ከስንት አመት በፊት የተቀረጸ ነው? ሩታ ማለች፣ የሩታ ማዘር ማለች፣ ማህሌት አለች። ማህሌት ምግብ ቤት ከፍታ መሰለኝ አይደል? እንደዛ ነገር ነውና እንግዲህ የቡታጅራ ልጅ መሆኗን እዚህ ላይ አስተዋቂው የቡታጅራ ላይ እንደሚገኝ ምግብ ቤቱና ሁላችሁም ሻይ ቡና እንድትሉ መጣችሁ እያለ ነበር። በጣም ይገርማል ይገርማል። ብዙ ህነቶች እናንተ ጋር ከማህሌት ጋርና አንቺ ጋር እንዳለ ነግራችሁኛል። ኦኬ፣ አሁን ላብርሽ እንዴት ነው? ምን መልእክት ታስተላልፊያለሽ? በሌሎች እህቶቻችን ላይም ስትራክ ልኳል ብለሻል፣ ባንቺ ላይም ወስዶ ድርግም አድርጓል። እንዴት ነው አሁን? ምን ይሻላል? ምንድን ነው የምታስተላልፊ መልእክት? አሚያበሻዊት እስኪ መልእክትሽን ሳትቆጪ፣ ሳትናደጅ፣ ስሜታዊ ሳትሆኚ እስኪ መልእክትሽን አስተላልፊ። በእህቶቼ ስትራክ ልካል፣ የአንዳቸው ቻናል ይዘጋና ማለት ነው ልሳንህን ነው መዘጋው። እኔ አሚ ሀበሻዊት አይደለሁም። ያኔ የአንዳቸው ቻናል ይዘጋ፣ የአንዳቸው እኔ ነግሬሃለሁ፣ ማን እንደሆንኩ አታውቅኝም። በለው በል። ኧረ ይሄማ ስሜታዊ ሆነሻል። እስቲ ቀዝቀዝ አርጊ፣ እስቲ ቀዝቀዝ አርገሽ መልእክትሽን ቀዝቀዝ አርጊ። ምን ስትራክ እኮ ምንም ማለት አይደለም። አንድ ስትራክ ነው የተላከብሽ። ምንም ቻናልሽ የሚደርስበት ነገር የለም። ከትንሽ ጊዜ በኋላ ቻናልሽ ስትራኩ ወደ ዋርኒንግ ይሄዳል። ዋርኒንጉን የሆነ ፈተና ትፈተኝና ይመለሳል። እኔም እንደዚህ ተልኮብኝ ነበር። ምንም ማለት አይደለም፣ አትጨነቂ። እንዳልሽው ቻናል ቢዘጋ ቻናል ይከፈታል። ዋናው እውነትንና እውነትን ይዛችሁ መጓዝ ነው። ስለዚህ አትሰቢ እሺ እህቴ፣ ምንም እንድታስቢ አይፈለግም። እስኪ አሁን ቅድም ትንሽ ስሜታዊ ሆነሽ ነው የተናገርሽው፣ እና አሳይሃለሁ እኔ መሆኔን፣ እኔ ማንኝ እኔ አታውቅም ነው ያልሽው። አሁን እስኪ ቀዝቀዝ አድርገሽ መልእክት አስተላልፊ ላብርሽ። የአንዳቸው ቻናል ይዘጋና ማለት ነው ልሳንህን ነው መዘጋው። እኔ አሚ ሀበሻዊት አይደለሁም። የባሰው መጣ፣ ይሄ ነገር እየባሰ ነው የመጣው። በቃ አሚ ሀበሻዊት ተረጋጊ። አሚ ሀበሻዊት አመሰግናለሁ። እኔም ስሜታዊ ሳልሆን ቀዝቀዝ አድርጌ ለአብርሽ የማስተላልፈውን መልእክት ቢኖር አብርሽ ስትራክ መላክህን አቁም፣ ከማንም አቁም። እንደውም ያሚ ሀበሻዊትን መልስላት። ጥሩ አይደለም፣ ጥሩ አይደለም። በቻናልህ ላይ ነገ ይኸው ህዝብ እኮ ነው አንተን እያየ ያለው እኮ ተመልካች ነው። አሁን እኮ እንደፈለክ ዳቦህን እንድትበላ ያደረገህ ተመልካች ነው። እኛ እኮ ነን በተለያየ ዓለማት እያየነህ የማዳም ቅመሞች ስለ አንተ እየተከራከሩ እያዩ እኮ ነው ለዚህ የበቃው። ስለዚህ እነሱ እንዳይቆጡብህ ይቆጡብሃል። ስለዚህ እስትራክ ከማንም አትላክ። እውነት ልከህ ከሆነ እኔ አፍራለሁ በአንተ። እንዴት አንተ ወደዚህ ደረጃ እንዴት እንዳደግ አውቃለሁ፣ ከመሰረቱ ስለማውቅ አታድርግ እንደዚህ ለማለት እፈልጋለሁ። ሌላው ማህሌት አንድ መልእክት አስተላልፍላኛለች። እኔ ምንም ጥፋት አላጠፋሁም። ለእህቴ ቻናል ይከፈት ነው ያልኩት። ሩታ የራሷ የሆነ ቻናል እንዲኖራ ትፈልጋለሁ ነው ያለችው። ሌላ ምንም ጥፋት አላጠፋችም። ብዙ ኮመንታተሮች ሄዳችሁ እየተሰደባችኋት ነበር። ምንም አላጠፋችም። እህቴ ቻናል ይኖራት ነው ያለችው። ለእህቷ አስባ ነው። ምን አይነት ማደንዘዣ እንድትወጋች ሩታ አናቅም። አሁንም ቢሆን እኔ ማስተላልፈው መልእክት ሚስቴ ስለሆነች አይደለም፣ አብርሽ ለሩታ ቻናል ክፈትላት። ልክ ለሀይሚ እንደከፈትከው ክፈትላት፣ ክፈትላት። ልክ ለጋሽዬ እንደከፈትከው ለሩታ ክፈትላት፣ ክፈትላት። ፍቅር ጠባችሁ የነበረው ቻናል እንዳትከፍት፣ ካንተ ወጥታ ሌላ ቻናል እንዳትከፍት ብዙ ተጽዕኖ ስታደርስ እንደነበረ መረጃ ደርሶኛል። እንደምንም ብላ እሷም ተናግራለች። እንደምንም ብላ ሁሉን ነገር አልፋ ቻናል ከፍታ ከመጣች በኋላ እንደምትሰራ ስታረጋግጥ ይቅርታ ጠይቃት፣ አብራችሁ ይቅርታ ተጠያይቃችሁ ታርቃችኋል። ይህ ደስ ይላል። ሩታን ደግሞ እንድትከፍት መግፋፋትና አብረ ራስ ከፍተህ ሰርፕራይዝ አርጋት። ይህን ካደረግ የአንተ ተወዳጅነት እስከ ወዲያኛውም እንደተወደድክ ትቀጥላለህ። ለሩታ ቻናል ካልከፈትክ ግን ወየውልህ፣ ከባድ ነው የሚሆንብህ። ክፈትላት፣ ክፈትላት። ለአንተ
የዩቲዩብ ጓደኛህ ናት፣ ለኔ ደግሞ ሚስቴ ናት። አማቴ መስክሩ ሚስቴ ናት። ለማንኛውም ቻናሏን ከፍተህ በቅርብ ቀን እንደምታሳየን ባለሙሉ ተስፋ ነኝ። እስኪ ለሩታ ቻናል ይከፈትላት የምትሉ ኮመንት ላይ አስቀምጡ። ማህሌትዬን ደግሞ አግዟት። እንዳለ በአካባቢ ያለው ልጆች እስትራ ከመላክ ይልቅ እናሜን ሁላ ቡታጅራ ላይ ያሉን ዩቲዩበሮች ማገዝ ነው ያለብን። ሼር ማድረግ ማገዝ፣ አንዳንዴ በእነሱ ቻናል አብረህ ቪዲዮ መስራት። እንደሱ ካደረግ ተወዳጅነትህ እንደተወደደ ይቀጥላል። ስለዚህ ይህንን አይተህ በእርግጠኝነት እንደምታስተካክል እርግጠኛ ነኝ። ያሚ አበሻዊትን ስትራክም ማንሳት አለብህ። የሌሎችም የላከው ካለ አንሱ። ከእኔም እንዳትልክ። እኔ ፓወር ያለኝ ሰው ነኝ። እንዳትልክ። እሺ፣ በልመናሽ እንዳትልክ፣ በልመና አይመከረም። ሀይዳችን እየተላከብን እንዳገባነ። ለማንኛውም ውድ የፍሾ ቤተሰቦች ረዘመባችሁ ቪዲዮ፣ መልካም ጊዜ ይሁንላችሁ። እንግዲህ ዛሬ ያው በአሚ አበሻዊት ነው መጥቼ የነበርኩት። አሚ አበሻዊት በጣም አዝናለች። ስትራኳ እንዲያነሳላት በኮመንት በራሱ ቤትም በዚህም አንሳላት በሉ። በእውነት ጥሩ ስላልሆነ ያንሳላት። ማህሌትን ደግሞ የምትሰድቡ ሰዎች አትስደቡ፣ እንደውም አግዟት፣ ሰብስክራይብ አርጓት፣ አበረታቷት። በእውነት አሁንም እያበረታታችኋት ነው፣ ግን የበለጠ አበረታቷት። ለሩታም ቻናል እንዲከፈትላት ጥረት አድርጉ፣ በኮመንት ንገሩ። ይሄን ነው ምለው። እወዳችኋለሁ፣ አከብራችኋለሁ። መልካም ጊዜ ይሁንላችሁ። ባይ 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 ባይ።